ሰላም ሰላም እንድናችሁ ውድ ቻናል የቤተሰቦች ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ መጣሁት ጁስ ነው መንሰራው። ቀላል በቤታችን ውስጥ ለመንሰራው ምንችለው፣ በዚህ ላይ ደግሞ አንጀታችንን እናጸዳበት ምንችለው ብንችል በሶስት ወር አንድ ጊዜ ለሶስት ቀን ያክል ማለት ነው። ባንችል ደግሞ በስድስት ወር አንዴ አንጀታችንን ቆሻሻውን የሚያጸዳልን ቆንጆ የግሪን ስሙዚ ነው የምንሰራው ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ላይ እንደምታዩት እንደዚህ ቆንጆ የሆነ ግሪን ስሙዚ ነው ማለት ነው። በባዶ ሆዳችን የምንጠጣው ነው። ቆንጆ አርጌ እንዴት አርጌ እንደሰራሁት አሁን እናያለን ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። እኔ የተጠቀምኩት ስፒናች ተጠቅም ያለው፣ እናንተ የፈለጋችሁትን ያክል ስፒናች መጠቀም ትችላላችሁ። እኔ ለአንድ ቀን የሚሆን እኔ የሰራሁት ግሪን አፕል ሁለት ተጠቅም ያለሁኝ፣ ሳለሪ ሎሚ አንድ ሎሚ ተጠቅም ያለው፣ ጅንጅብል ተጠቅም ያለው፣ ሶስት ራስ የሚሆን ነጭ ሽንኩርት ተጠቅም ያለው፣ ሌላ ንጹህ ውሃ የተጠቀምኩት ማለት ነው። ይህንን በማድረግ እንፈጨውና ቆንጆ የሆነ ግሪን ስሙዚ እንሰራለን ማለት ነው። እዚህ ጋር እንደምታዩት እንደዚህ መፍጫን አዘጋጅቻለሁ። የምፈልገውን ያክል ስፒናች ጨምራለሁ። የተጠቀምኩት ቤቢ ስፒናች ነው። እናንተ የፈለጋችሁትን አይነት ስፒናች መጠቀም ትችላላችሁ። ግን ስፒናች ቢሆን ደግሞ የበለጠ ይመረጣል ማለት ነው። ከዛ እንደምታዩ ሶስት ነጭ ሽንኩርቴን ጨምር ያለው፣ አንድ ያዘጋጀሁትን ጅንጅብል ጨምር ያለው፣ ሳለሬንም እንደዛው ጨምር ያለውኝ። ከዛ ሎሚን ቆረጥ ቆረጥ አድርጌ ጨምራለሁኝ። ከዛ በመቀጠል አፕል ነው የሚቀረኝ ማለት ነው። እንደምታዩት አፕሉንም እንደዚሁ እየቆራረጥኩ ጨምርበታለሁ ማለት ነው። ቆንጆ ትወዱታላችሁ ብዬ ገምታለሁኝ። እኛ ወደ ነው ለሶስት ቀን ያክል እኔ በቀን በቀን አንዳንድ እንደዚህ አንዳንድ ብርጭቆ እንጠጣ ነበረ። ቆንጆ ወደ ነው እኔ የጠጣ ነው። አንጀታችንም ቆንጆ አጽድቶልናል። እኔ ጠቀመኝን ነው ወደ እናንተ ያመጣሁትና ትወዱታላችሁ ብዬ ገምታለሁኝ። እንደምታዩት አንድ የሚያክል ውሃ ተጠቅም ያለሁኝ። ከወፈረብኝ ትንሽ ጨምራለሁ ማለት ነው። በነገራችን ላይ ሰውነት ለመቀነስም በጣም ይረዳል፣ አንጀታችንን ከማጽዳት ውጪ ማለት ነው። ያ ሁሉም የየራሱ ጥቅም አለው። ሳለሪውም እንደምታውቁት ጥቅም እናገኛለን። ከዚህ በፊትም የሳለሪ ጁስ የሰራሁት አለ፣ እሱንም ማየት ይቻላል። ከዛ አሁን ወደ መፍጨቱ ነው የምንሄደው ማለት ነው። እንደዚህ አድርጌ ቆንጆ አድርጌ መጀመሪያ በሎ ሚዲያም እና ሀይ እያደረግኩኝ በደንብ እስከሚፈጭልኝ ድረስ በደንብ ቆንጆ አድርጎ እንዲፈጭልኝ አደርገዋለሁ ማለት ነው።
ከዛ እዚህ ጋር እንደምታዩት እንደዚህ አሁን ቆንጆ ተፈጭቶልኛል። አሁን በመቀጠል መጠጣት ይፈልገ እንደዚህ መጠጣት ይችላል። እኔ ግን እኛ ስላልፈለግን ማጠላሉ ስለሚሻል አጥልየዋለሁ ማለት ነው። አሁን እንደምታዩት በጣም ብዙ ወጥቷል። ያው የሳለሪውም አለ ማጥለያ ትንሽ ስላነሰኝ ቀየሬዋለሁኝ። እንደምታዩት እንደዚህ ንጹህ ቆንጆ ግሪን ስሙዚ ወጥቶልናል። በባዶ ሆዳችን ብንጠጣው ለሶስት ቀን ያክል ቆንጆ ለውጥ እናገኝበታለን። እኛ ለውጥ አግኝተንበታል። እንደዚህ እንደምታዩት አሁን እንደዚህ ቆንጆ ሆኜ ወጥቶልኛል። የራሱ ቆንጆ የሆነ ግሪኑ ነው የወጣው እና ሲጠጣ ትንሽ የማቃጠል ባህሪ ያለው በጣም ትንሽ፣ ምክንያቱም ጅንጅብሉና ነጭ ሽንኩርቱ ስላለው ማለት ነው። ግን እሱም የምንፈልገው ትንሽ ማቃጠሉን ስለሆነ ያው ቻል አድርጎ መጠጣት ነው ላለሁኝ። አሁን እንደዚህ ቆንጆ ሆኖ ግሪን ወጥቶልኛል ማለት ነው። ሁለት ብርጭቆ ነው ፈልገው ነኝ። አሁን ሁለተኛውን ደግሞ ደግሜ እንደዚሁ አጠላለሁ ማለት ነው። እንደዚህ እንደምታዩት ሁለተኛውንም እንደዚህ አጥልየዋለሁኝ። ይህን ይመስላል። መልኩንም እንደምታዩት ነው። ተወዳችሁ ብዬ ገምታለሁ። ከወደዳችሁ ላይክ ሼር ማድረግን አትርሱ። በሌላ ለየት ባለ ቪዲዮ እስከምንገናኝ ጊዜ ድረስ ሁላችሁም ባላችሁበት ሰላማችሁ ይብዛ። ደህና ሁኑልኝ። ቻው።